ልክ ነበር ካንተ። እዚህ ለፍተህ ስትኖር በሀገርህ አፈር ላይ አባን ከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም። ህዝቡ ውጫም ልኳል፣ ልቡ ተንበርክኳል። ለሀገር ስታነባ በጥቅም ይለካል፣ በነፃ ያላብህ በዶላር ይተካል። አሁን በቀደምለት ለቤታችን ምርጊት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ። ተመስገን ማለት ነው፣ ተመስገን ማለት ነው ቀርቶ መማረሩ፣ ስንዝር መቀበሪያም ካልጠፋ ባገሩ። ተመስገን ነው ጥሩ ለኑሮማ የሚሆን መሬት ማናስ ይዞን፣ ቤታችን ወደ ላይ ቢቀርበን እግዜሩ። ወደ ላይ ነው ጥሩ፣ ወደ ላይ ወደ ላይ ወደ ላይ አሻቅቦ፣ አንደኛው ባንዱ ላይ ኑሮውን ደርቦ። እግዚአብሔር ቀረበ ጸሎት ተሰማ፣ ባለቤት ልትሆን ነው እዚሁ ከተማ። እሰይ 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 የምስራች ለነዋሪ ሁሉ፣ ሀገር ለወደደ ከነምናምኑ፣ ለድሃው የሆነ ደርሶ ለተገፋ፣ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮህ ሰምቶ፣ ከጸሎትህ ጋራ እጣ ፈንታህ ገብቶ፣ የጣ ቁጥር ይዘህ አመታት ቆይቶ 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 ቅድሚያ ይሰጠሃል ስትከፍል መቶ። እንኳን መቶ ቀርቶ የለህም ሰላሳ፣ በቃ እድልን ጠብቅ የሚያለማ መጥቶ ሰፈሩ እስኪነሳ። እንኳን መቶ ቀርቶ የለህም ሰላሳ፣ በቃ አሁንም ጠብቅ የሚያለማ መጥቶ ሰፈሩ እስኪነሳ። እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ፣ ምን አለበት አሁን ደርሰህ ብትመጣ። ምን ያደርግልሃል ምን ያደርግልሃል መሆን የአገር ዜጋ፣ ሞልቷል ትርፍ መሬት ክፍቱን የሚያዛጋ። ነፃ የሚሰጥህ ግን በሰው አገር ለፍተህ ላገኘኸው ጸጋ፣ እንዲሆንህ ዋጋ። ጠብታ ውሃ ነው ድንጋይ የሚበሳ፣ እንጩህ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ። ለካስ ወርቁን ትቶ ለመዳብ ነው ጉጉ። ሀገር መሃል ሆነህ ሀገር መሃል ሆነህ ለሀገር ስትጮህ የለም የሚያዳምጥ፣ ማዶ ስትሆን ነው የሹክሹክታ ጉልበት ሀገር የሚለውጥ። ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ፣ ዘፈንህ የሚያምር እስክስታህ የሚደምቅ፣ ከሀገር ስትወጣ ነው ጥበብህ የሚረቅ። እድሜህን ቀርጥፈህ ብትሆን ባለ ዲግሪ፣ ማስትሬት ዶክትሬት ብትደክም ብትለፋ፣ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ። የሀገሬ ጎበዛዝት ህዝብ የምንላቸው ያለኛ ጨውነት ጥፍጠትም የላቸው ብለን ያልንላቸው፣ በአንተ ከሀገር መኖር ጉዳይም የላቸው። ምን ታሪክ ቢሰራ ነቢይ በሀገሩ መቼ ይከበራል ተረት እያወሩ፣ ጸበል ጓሮ አግኝተው ቁርበት ነከሩበት። በልኔን አትስማኝ አንተ ወቅበት። አሁን ሌላውን ተው፣ ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ፣ ይታወቅልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው፣ ሰው የለውም ቢሮው ባዶ መቀመጫ። አሁን ለሻወድ አሁን ለሻወድ ጠጥተው እስኪመጡ አንድ ሁለት ሶስት ሰዓት አርፈው ይቀመጡ። ነገ ደግሞ የሉም ስለሚደክማቸው እረፍት ላይ ናቸው። የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ፣ ስብሰባ ላይ ናቸው ስራ እያስቀደሙ ስራ እያስቀደሙ። ምንድን ነው ስራቸው? ዛሬም ከስብሰባ
ነገም ካለቃ ጋርም ያጣጥቃቸው። ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ ባግባቡ ሊሰሩ ነበረ ዲስኩሩ። እሳቸው ግን የሉም ባዶ ነው ወንበሩ። ታጫ ተዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ። አለ የሚልህ ከሌለ ምን አለ ካገር ብትወጣ። አለ የሚልህ ከሌለ ምን አለ ካገር ብትወጣ። አንዱ አገር 3 አመት ኖረህ ጠጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይናየህ በክፉ። አንዳችም እንዳትጉላላ ያውም ተክነው በዘርፉ። እንደሄድክበት አገር እረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው። ምንን ሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ። የሚባል ዘመቻ ያለው ላንተ ብቻ። ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበ የምትወስደው ከእናትየው ጓዳ። በሕፃን በአዋቂ እንዲያ የምትወደድ ብትርቅ አይደለም ወይ ከአገር ብትሰደድ። ታዘብኩት እኔኑ አፈርኩኝ በራሴ ያኔ መሰለ ሐሳብ እንዲያ ማራከሴ። እንኳን በመድራዊው ባለማዊው መድረክ ለነፍስ ልታደር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር የ5 ዶላር ጥሪ ይደምቃል ልልታ። ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባረር። ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባረር። አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀይ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥም ያጣ። ብዬ ነበር ያኔ ከሀገር እንዳትወጣ። ሀገር አድባር የለም ጥበበኛም ጎሏል ዋርካ ጥላ ይሆን ሞገስ ክብሩን ጥሏል። የምን ደሞ ዋርካ ደሞ የምን ዋርካ በደና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ መገስገስ ከተማ ተማምሮ። ምን ያደርጋል እውቀት አስተሳሰብ ዜሮ በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ። ዋሽንግተን ክትፎ ስኩል ኦፍ ፕላኔት ጀነሬሽን ቢዩቲ ፍሪደም ዳቦ ቤት የጎንደር እስክስታ በክለብ አትላንታ። ይሄ ነው ትውልድ ይሄ ነው ትውልድ አንዳችም ማያተርፍ ያንተን ባገር መኖር ከቁጥር ማይጠፍ። ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ ይልቅ ስትሄድ ጥራኝ ብሻገር አብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ።